ብዙ ሰው ይላል መሰለ በልማድ አሁን ከዚህ ሲወጣ የሚያጋጥመን አታውቅም ምናምን ይላል። ፉገራ ነው ግን በእርግጠኝነት የምነግርህ አብርሃም፣ ለእኔና ለአንተ ይሄ የህይወታችን የመጨረሻው ቅጽበት ቀጣዩ ራይ ኑር አናውቅም። ይሄ የህይወታችን የመጨረሻው ቅጽበት ብዬ ነበር ቅድማ። እሱ ቅጽበት አልፎ ተጨምሮልን ነው እንጂ ቅድም የህይወታችን የመጨረሻው ቅጽበት ያ ነበር። አሁንም ይሄም አሁን ያልኩትም አለፈ እየሄደ ትልቁ ጸሎት ማለት ማለት ነው። መጀመሪያ የተፈጠርኩበት አላማ ምንድን ነው? የፈጠረኝ እኔን ባይዘው ቤት እንድነዳ፣ ፋብሪካ ውስጥ ብሎን እንዳጠብቅ፣ ካሜራ ፊት እንድቆም፣ ኤዲት እንዳረግ፣ ቀለም እንድቀባ ምናምን አይደለም። ጭራሽ የማይገናኝ አላማ እኮ ነው። እኛ ምን ሞትለት በጣም እኮ የሚገርመው እኛ ምን ሞትለት ጉዳይ እኮ ከተፈጠርነት ጋር በዘር በሃይማኖት አይገናኝም። እግዚአብሔር እኔን የፈጠረኝ በሚበሰብስ ስጋ አፈሮኝ እንድቀርም አይደለም። ይህንን የሚራብ የማይሞላ ከርስ ላቤን እያፈሰስኩ እንድጠቀጥቅ አይደለም። እግዚአብሔርን የፈጠረኝ ብርሃን ለብሼ ከቅዱሳን መላእክት ጋር ቅዱስ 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 እያልኩኝ ያላየሁትን ክብር ሊያሳየኝ፣ ያላየሁትን ዓለም ሊያሳየኝ፣ ዘላለም በፊቱ ሊያኖረኝ የፈጠረኝ ይሁን መጀመሪያ። ነገር ግን ዝም ብሎ እኔን እንደዛ ቢያደርገኝ እኔ ባልፈልግስ? አልፈልግም። ለምን እኔ አልፈልግም? እንዲህ አይነት ብርሃን ምን ያደርግልኛል? ለምን እዚህ አመጣኝ ብልስ? ፈጥሮኝ ግን አልፈረደብኝም። አይገርም? እምሆነውን አልወሰነልኝም። ምን አደረገ? ልጄ ሆይ የፈጠርኩህ እኔ ለዚህ ነው። እንደው ከፈቀድክ ወስድሃለሁ ወደዛ። እስቲ ትፈቅድ ይሆን? ፍቃድህ ይል ያለና ወደ ምድር አመጣኝ ማለት እድሜ ሰጠኝ። አሁን እያየኝ ነው፣ በየቀኑ እየጠበቀኝ ነው። እኔ ግን ምን መሰለኝ ተሸወድኩ ማለት ነው። እዚህ ምድር ላይ ስመጣ ሳይ አብሮኝ የተማረ ልጅ መኪና እየነዳ ነው፣ እኔ በኮቴ ነኝ። ሳይ የቤት ኪራይ በጣም ነው የሚያስጨንቀው። ሳይ አሁን በልቼ አሁን ይርበኛል። ከዛ የብርሃኑ ተረስቶ ትልቁ ምኞቴ ምግብ ሆነ። እበላ ይሆን? ልጆቼን ወተት አጠጣ ይሆን? በቃ አስረሳኝ፣ ገየደኝ ማለት ነው። ሴጣን ስለገየደኝ አሁን ጸሎት ራሱ ሁለተኛ ጉዳይ ሆኗል። ከረፈደ ታክሲ ከዋናው ከሶርሱ ጋር አልገናኝም። ባልገናኝም ችግር ሮጃ ገብት ጣጥኖ አባቴ የምጸልይ ነው። የምን በፊቱ ቆሞ ተገናኝቶ አላማውን ማስታወስ ጧት ከቤት ስትወጣ በእግዚአብሔር ፊት በጸሎት ስትንበረከክ አላማውን ያስታውሳል። አላማውን ሲያስታውስህ ቢርብህ አይከፋህ። ቀን ወጥተህ ማለት ነው ባይሳካ አይደብርም። ቢጠማ ችግር የለውም። ፍቅረኛ ብትከዳ ዘላለማዊ አይደለህም። ዘላለማዊ መከዳት አይደለም። አላማውን ለማስታወስ ነው ጸሎት የሚጸልይ። አላማው ምን ማረር ውጫ አቤት ሩጫ አቤት ቤት ቤት ከዓላማ ይልገናኝ ደግሞ ጸሎት ሰይጣን አንድ ቀን ካዘለለ ይመቸዋል ማለት ነው። በስድስት ወር ፋሲካ ሲገባ ነው ትዝ የሚለው። የሆነ ውዳሴ ማርያም ስለ አቧራ እንደዚህ አራግፈንም ታነሳ ነጠላ ጠፍቷል፣ ሰው ወስዶታል ምናምን ታምሶ። አሁንን መኖር ማለት ዛሬን መኖር ማለት የመጀመሪያው መጸለይ ነው። ማጸለይ ከሆነ ዛሬን እየኖርክ አለ አንተ ነገ እየኖርክ ነው አይታወቅም። የሆነ ነገ ነው የምታሳደል ማለት ነው።